የኮቪድ-19 ክትባት መውሰድ አለበት ለምን እንደሆነ እዚህ አለሎት ታዲያስ ይህ የዶክተሮች ቢሮ ነው ምን ልርዳውት ጤናስጥልኝ ስለ ኮቪድ ክትባት ማወቅ ፈልጋለሁ መውሰድ አለብኝ ሐኪሙን ነጥራልሽ ስለ ኮቪድ ክትባት የበለጠ ሊነግርሽ ይችላል ታዲያስ ዶክተር ነኝ ስለ ኮቪድ-19 ክትባት ለማወቅ በመደወልዎ ደስ ብሎኛል ክትባቱ በጣም አስተማማኝ ነው እናም በኮቪድ-19 እንዳይታመሙ ይረዳውታል ክትባቱን መውሰድ የሚያስፈራበት ምንም ምክንያት የለም በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች በጣም ጥቂት የጎንዮሽ ጉዳቶችን በማስከተል ክትባቱ አግኝተዋል። ከክትባቱ ኮቪድ-19 ሊይዞት አይችልም። ክትባቱ በትክክል በጥሩ ሁኔታ ይሰራል እና ሰውነቶም ቫይረሱን እንዲቋቋም ይረዳል። አመሰግናለሁ ዶክተር። ራሴና ቤተሰቤ ለመጠበቅ ክትባቱ መውሰድ ምን ያህል አስፈላጊ እንደሆነ አሁን ገባኝ። የኮቪድ-19 ክትባት እንዴት ማግኘት እንደሚችሉ ለማወቅ ሐኪሞ ቢሮ ወይም ለጤና ቦርድ ይደውሉ። ስለ ክትባቶች የበለጠ መረጃ ለማግኘት ወደ www.cdc.gov/coronavirus/vaccines ይሄዱ።